ሰላም ሰላም፣ ውድ የዩቱብ ተከታታዮቼ በያላችሁበት ሰላመ ክርስቶስ ይብዛላችሁ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ውድ ጓደኞቼ፣ ሁሌም ባገኘነው አጋጣሚ መልካም ማድረግ ለራስ ነው። በምድር የምናደርጋቸው መልካም ነገሮች ሁሉ በሰማይ ደመወዝ ሆነው ይከፈሉናል እና ሁሌም መልካም እናድርግ ጓደኞቼ። ድምፅ የሚረብሻችሁ ከሆነ በጣም ይቅርታ፣ መንገድ ዳር ስለሆነ ነው ቤታችን ማለት ነው። ጓደኞቼ ላይክ፣ ኮሜንት፣ ሰብስክራይብ እያደረጋችሁ ከጎን ሆናችሁ ስለምታበረታቱኝ እግዚአብሔር ያክብርልኝ። አሁንም ድጋፋችሁ አይለኝ። ይህን ዩቱብ እንደነገርኳችሁ የከፈትኩት ለመልካም ነገር ነው። ወደፊትም እንደ እግዚአብሔር መልካም ፈቃድ የበጎ አድራጎት እንትን ነው የምቀጥልበት ማለት ነው፣ አገርም ከገባ በኋላ እና ሰብስክራይብ አድርጉ፣ ለጓደኞቻቸው ሰብስክራይብ አስደርጉኝ ማለት ነው። ይቅር ባይ እንሁን፣ ይቅርታም ጠያቂ እንሁን። ዛሬ ይዤላችሁ የመጣሁት የጠፋው በግ ክፍል አንድን ካሁን በፊት አቅርቤላችኋለሁ፣ ከአንድ ቀን በፊት ማለት ነው። ዛሬ ደግሞ ክፍል ሁለትን ይዤላችሁ እመጣለሁ። እስከ መጨረሻው ተከታተሉኝ፣ በጣም አስተማሪ ነገር አለው። እስከ ክፍል ሰባት ይቀጥላል። ዛሬ ግን ይዤላችሁ የመጣሁት ክፍል ሁለት ነው። ለቻናሌ አዲስ የሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። ወዳችኋለሁ፣ አከብራችኋለሁ ጓደኞቼ። ክፍል ሁለት የጠፋው በግ። ዮሴፍም ወደ ውጭ ወጥቶ በመሰላል ላይ እያለ አባቱ ነገር ሁለቱን በማስተዋል ተከትሎት ወጣና አባቱ ሁሉን ነገር በማስተዋል ተከትሎት ወጣና አባት ልጁ ምን ነው ችግር አለ አለው። ልጁ አይ አባ ነገ ማትሪክ ፈተና ስላለኝ ጨንቆኝ ነው አለው። አባት እርግጠኛ ነህ ልጄ? የዛሬው ሁኔታ ከሌላው ቀን የተለየ ነው ብዬ ነው። ንገሬ ልጄ ምን ሁነህ ነው አለው። ልጅ እረ አባዬ መስሎ ነው እንጂ ሌላ ነገር የለም። ፈተና ሲደርሱልኝ የሚጨንቀኛል እሱን ታውቅ የለ አባባ አለው። ብሎም እስክትሎ ማለት መሽቷል። አባባ እንግባ በማለት ወሬውን ለማስረሳት ሞከረ። አባትየውም አንድ ነገር እንዳለና ሊነግረው እንዳልፈለገ በመረዳት መልካም ልጄ ይሁን አለው። ከገቡም በኋላ ዮሴፍ መጽሐፍ ቅዱስን ይዞ በድጋሜ ወደ መኝታ ቤት ገባና የመንፈስ ቅዱስ ጸሎትን አድርጎ መጽሐፉን ገልጦ ማንበብ ጀመረ። እንዲህ ሲልም በልቡ አሰበ፣ እውነት ማርያም አማላጅ ናት የሚል ቃል መጽሐፍ ቅዱስ ከሌለ ያ ልጅ ያለኝ ነገር ትክክል ነው ማለት ነው አለና በድጋሚ በጩኸት ይቅር በለኝ ምን ሁኜ ነው አለ። የቤቷ ሰራተኛ ጩኸቱን ሰምታ አቡሽ ጠራኸኝ በማለት ወደ መኝታ ቤቱ ወጣች። እርሱም አይ አልጠራሁሽም እህቴ ለምለም አመሰግናለሁ አላት። እሷም እሺ መልካም አቡሽ፣ የሚያስፈልግህ ነገር ካለ ጥራይ በማለት ስራዋን ቀጠለች። ዮሴፍም መጽሐፉን ገልጦ ስላለ ነገር ግን ሲያወራና ሲቃዥ መጽሐፍን ማቃለሉን ተረድቶ በስርዓት መጽሐፉን ማንበብ ቀጠለ። ከዚህም ማርያም አማላጅ ናት የሚል ቃል ፍለጋ መሀሌ መሀሌ ዘሰሎሞን ላይ ገለጠ። አነበበ አነበበ። ዮሴፍ ፍለጋ ቃል በቃል ነውና ማግኘት አልቻለም። ይህ ሌላ ጭንቀት ሆነበት። እሺ ዮሐንስ ራእይ ላይ ልፈልግ ብሎ እርሱን ገለጠ። በድጋሚም ቃል በቃል ስለሆነ ፍለጋው ቃሉን ሊያገኘው አልቻለም። ዮሴፍ ጭንቀት በረታ፣ የሚገባበት አጣ፣ እጅጉን ፈራ። ማርያም ታማልዳለች የሚል ቃል ከሌለ አታማልድም ማለት ነው። ሎቱ ስብሐት ምን ሁኜ ነው ይሄን ያህል ከምጨነቅ ለምንድን ነው ለምለምን ጠርቼ እማልጠይቃት ብሎ አሰበ። እዚያም የቤታቸውን ሰራተኛ ለምለምን ጠራት። ዮሴፍ ለምለም ለምለም ለምለምም ጠራሃኝ አቡሽ? ዮሴፍ አሁን ጠርቼሽ ነው፣ ይቅርታ ከስራ አቋረጥኩሽ? ለምለም አላቋረጥከኝም አቡሽ፣ ምን ፈልገህ ነው? ምን ላምጣለህ አለችው። ዮሴፍም አይ የኔ እህት ጥያቄ ልጠይቅሽ ፈልጌ ነበር። ለምለም ምን አይነት ጥያቄ ነው አቡሽ? ዮሴፍ ሃይማኖታዊ ነው። ለምለም እሺ ጠይቀኝ አቡሽ ብላ ተቀመጠች። ዮሴፍ አንዱ ጓደኛዬ ስለ ማርያም አማላጅነት ማወቅ ፈልጎ ማርያም አማላጅ ናት የሚል የመጽሐፍ ቅዱስ ጥቅስ ጠይቆኝ ነው። የቱ ጋር እንደሆነ ታውቂያለሽ አላት። ለምለም መጀመሪያ ይህ ምን አይነት ጥያቄ ነው አቡሽ? አንድ ነገር ማስተዋል አለብህ። መጽሐፍ ቅዱስ እኛ እንደምንፈልገው ሳይሆን እግዚአብሔር እኛ እንድናውቅ በፈለገው መንገድ ነው የተጻፈው። ስለዚህ አንድም ሰው አንድ ነገር ለማረጋገጥ ቃል በቃል የተጻፈ ሊያገኝ አይችልም። ምክንያቱም ትንቢት ከቶ በስውር ፍቃድ አልመጣም፣ እግዚአብሔር የገለጠልን እኛ በመንፈስ ቅዱስ ልንረዳው ይገባል እንጂ ይላል። ዮሴፍ ስለዚህ ለምለም እህቴ ልትይኝ የፈለግሽው ማርያም አማላጅ ናት የሚል ሳይሆን ስለ ምልጃዋ በሌላ ቃላት የተጻፈውን ቦታ ነው መፈለግ ያለብን። ለምለም በሚገባ አቡሽ
ዮሴፍ ይገርማልሽ ለምለም እህቴ፣ ስለ ድንግል ማርያም ምልጃ የሚናገር ጥቅሶች ትነግሪኛለሽ? ለምለም እስኪ አቡሽ ከመናገሬ በፊት አማላጅ ማለት ምን ማለት ነው? ዮሴፍ፣ አማላጅ ማለት አስታራቂ በሁለት አካል መሀል ሆኖ የሚማልድ ወይም ስለ ኃጢአት የሚለምን ማለት ነው። ለምለም፣ እሺ መልካም አቡሽ። አሁን መጽሐፍ ቅዱስ በእጅ ላይ አለ። ሁለተኛው ቆሮንቶስ ምዕራፍ 5 ከቁጥር 20 ላይ ምን ይላል አንብብልኝ አለችው። ዮሴፍ፣ እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መላእክተኛ ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ለምለም፣ እዚህ ጋር እንደምንመለከተው ብርሃነ ዓለም ቅዱስ ጳውሎስ እግዚአብሔር በእኛ ይማልዳል እያለ ነው። ይህም እኛ ወደ እግዚአብሔር እንለምናለን፣ ከእግዚአብሔር ጋር ታረቁ ብለን ሁላችን ወደ እግዚአብሔር እንጸለያለን ማለቱ ነው። ዮሴፍ፣ አዎን ሁላችንም ለእግዚአብሔር እንለምናለን። ለምለም፣ መልካም ይሁን። የራእይ የያዕቆብ መልእክት ምዕራፍ 5 ከቁጥር 16 ላይ ያለውን አንብብና ጥያቄውን ራስ ትመልሰዋለህ። እስኪ ምን ይላል? ዮሴፍ፣ እርስ በራሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ይህ ማለት እኔ ስለ አንቺ፣ አንቺ ስለ እኔ መጸለይ ትችያለሽ፣ ግን ከሁለታችን ይልቅ ጸሎቷ የሚሰማ ድንግል ማርያም ስለ እኛ ብጸልይልን ጸሎቷ እጅጉን ይሰማል ማለት ነው። ስለዚህ ይህ ጥቅስ ስለ ድንግል ማርያም አማላጅነት ይናገራል ማለት ነው። ለምለም፣ አዎን አቡሽ፣ ግን ይህን ሁሉ ጋሸን መጠየቅ ትችል ነበር፣ ለምን አልጠየቅከውም? ዮሴፍ፣ ፈርቼ ነው እህት ለምለም። ለምለም፣ ብጠይቃቸው እንደው ደስ ይላቸው ነበር የሚመልሱልህ። ዮሴፍ፣ ጥያቄው ከኔ ቢመጣ ኑሮ። አዎን ለምለም፣ ጓደኛ ስላላወቀ ነው የጠየቀ፣ አንተም ስላልተረዳ ብትጠይቃቸው ጋሼ በደስታ ይመልሱልህ ነበር። ዮሴፍ፣ አይደለም ለምለም እህት፣ ያልገባሽ ነገር ልጁ ጓደኛ አይደለም። ዛሬ ጧት ወደ ትምህርት ቤት ሲሄድ መንገድ ላይ አቁሞ ነው አናግሮ የመጨረሻ ይህንን ጥያቄ ጠየቀኝ። ለምለም፣ አቡሽ ስለምን እንዲህ አደረግ? ስለ ድንግል ማርያም አማላጅነት ሆነ ስለ ክርስቶስ አምላክነት ለመመስከር አውቀህ መገኘት አለብህ። ግን ስለዛ ነገር ካላወቅት ጥያቄውን በራስ ለመመለስ እንዳትሞክር። ስንቱ በዚህ ምክንያት ጠፍቷል። ግን መንፈስ ቅዱስ አብዝቶ የተሞሉ መምህራን፣ ካህናትና የቤተ ክርስቲያን ዲያቆናት ጠይቅ። ኒቆዲሞስ እንኳ መምህር ሆኖ በሌሊት ወደ ኢየሱስ ክርስቶስ እየሄደ ይማር ነበር። አንተም እንዲሁ አድርግ። ዮሴፍ፣ አትጥፋ ያለኝ አምላክ ዛሬ በአንቺ ሰዓት በዚህ ሰዓት አንቺን ልኮ ገሰጸኝ፣ መከረኝ፣ ከጥፋቴም አዳነኝ። ከመምጣትሽ ከጥቂት ደቂቃ በፊት ይህ ስሜት ውስጤ አልነበረም፣ አእምሮዬ ስቶ ነበር። ግን ኃይሉ ያንቺን ጠራ ዘንድ አዘዘኝ። እግዚአብሔር ይመስገን አለና ወደ አማኑኤል ስዕል አድኖ ዙሮ ብሎ እጅ ነሳ። ለምለም፣ እኔ ምንም አላደረግኩም አቡሺ፣ እንዲሁ ተደባብሶ አልፏል። ግን ከአባ ምንም ለመደበቅ አትሞክር። ዮሴፍ፣ እሺ አመሰግናለሁ። ለምለም፣ መልካም ምራት፣ የማቀርብበት ሰዓት እየደረሰ ስለሆነ ወደ ሳሎን ዝለቅና ለአባም የደበካቸውን ነገር ትነግራቸዋለህ። ዮሴፍ፣ እሺ አመሰግናለሁ ለምለም እህቴ፣ ወጥቼ ስለ ሁሉም ነገር ነግረዋለሁኝ። ይቀጥላል። ክፍል 3 ማለት ነው። አባትና ልጅ ተነጋግረው ምን ተባባሉ የሚለውን ይቀጥላል። ከዚህ ጋር የምንማረው ነገር ማናችንም ቢሆን በመንገድ ላይ የሆነ ሰው ተነስቶ ስለ ድንግል ማርያም አማላጅነት ወይም ስለ ቅዱሳን ወይም ስለ እግዚአብሔር ስለ ኢየሱስ ክርስቶስ አምላክነት ሲጠይቀን እኛ የማናውቀው ነገር ካለ ከአዋቂዎች መጠየቅ ነው እንጂ በራሳችን ፍልስፍና እንመልሳለን ብንል እንደምንጠፋ ነው። ክፍል 3ን በጉጉት ጠብቁ። ሰላም፣ እግዚአብሔር ከእናንተ ጋር ይሁን። ጓደኞች፣ ይወዳችኋለሁ፣ አከብራችኋለሁ።